ግራንት ፊቱ በልዞና ተዳክሞ በመምጣት የእናቱን በር ያንኳኳል። እናት በሩን ፈጠን ብላ ስትከፍት ያየችውን ባለማመን ምን ሆነህ ነው በማለት ጠይቀዋለች። ታሪኩ ወደ ኋላ ተመልሶ ግራንት ክፍል ውስጥ ተቀምጦ ስለ ታላቅነት የሚያወራን መጽሐፍ በአንድ እጁ ይዞ በሌላኛው እጁ ደግሞ አደንዛዥ እጽ ይዞ ሲብሰለሰል ይታያል። በዚህ መሃል ስለ አንድ ልጇ አብዝታ የምትጨነቀውና የምታደርገው ግራ የሚገባት እናቱ ወደሱ ክፍል በመምጣት በሩን ታንኳኳለች። በመቀጠልም ግራንት ደህና ነህ? ክፍል ውስጥ ገብተህ በጣም ቆየህ፣ በሰላም ነው በማለት አከታትላ ትጠይቀዋለች። ግራንት ተኮሳትሮ ደህንነቱን ቢነግራትም እንስፍስፍ እናትነቷ አስገድዷት ደህንነቱን በአይኗ አይታ ለማረጋገጥ በሩን ለመክፈት ትታገላለች። ቀጥላም በሩን ለምን ቆለፍክ? እንዳትቆልፍ ነግሬሃል ነበር ወይ በማለት ትጠይቀዋለች። ምን እያደረገ እንዳለ ስትጠይቀውም ትንሽ ጊዜ እንድትሰጠው ይነግራታል። ቆማ መጠበቅና መጠየቅ የሰለቻት እናቱ ራሷ ጋር የነበረውን ተቀያሪ ቁልፍ በመጠቀም ልትገባ እንደሆነ አሳውቀው ወዲያው ለመክፈት ስትሞክር ግራንት በመደናገር በእጁ ይዞት የነበረውን አደንዛዥ እጽ ከፊት ለፊቱ ከነበረው ኮሞዲኖ ውስጥ በፍጥነት ለመደበቅ ይሞክራል። ቀጥላ በፍጥነት ወደ ኮሞዲኖ በመሄድ የደበቀውን ለማየት ስትሞክር አደንዛዥ እጽ መሆኑን ትረዳለች። ከዚያም እናቱ ስትመለከተው ምንም አይደለም ሲላት እናቱ ተስፋ በቆረጠ ድምፅ ትቻለው አቁሜያለሁ ብለኸኝ ነበር፣ እንዴት ምንም አይደለም ትለኛለህ ብላ ትጠይቀዋለች። እሱም ምንም አይነት ምክር መስማት እንደማይፈልግና መልሳ እንድትሰጠው በቁጣ ይነግራታል። እናቱም አደንዛዥ እጹን በመያዝ ኩሽናቸው ወዳለ ዕቃ ማጠቢያ ታመራለች። ወዲያው አደንዛዥ እጹን በመድፋት ውሃ ትለቅበታለች። ግራንትም እናቱን ተከትሎ በመሄድ ያደረገችውን ማመን እንደከበደው ይነግራታል። ንዴትና ሐዘን የተቀላቀለባት እናቱ አሁን ላይ ማን እንደሆነ ራሱ መረዳት እንደከበዳትና ልጇ የት እንዳለ ትጠይቀዋለች። በመቀጠልም ትልቅ መሆን የሚመኘው ብዙ ቢዝነሶች ለመጀመር ያቅድ የነበረው ሰዎችን መርዳት የሚፈልገው ልጄ የት ሄደ በማለት አዝና ትጠይቀዋለች። ግራንትም እንደሚያቆም ሲነግራት እሷ በበኩሏ ለመርዳት እየሞከረች እንደነበርና ይህንን ሱስ ካላቆመ መጨረሻው እስር ቤት እንደሆነ ትነግረዋለች። ቀጥላም የባሰ ነገር ሳይመጣ ወደ ማገገሚያ መግባት እንዳለበት ትመክረዋለች። ግራንትም ወደዛ ተመልሶ እንደማይሄድና እዛ ያለው ፊል የሚባለው አማካሪ መቼም አትለወጥም ብሎኛል በማለት አምርሮ ይነግራታል። እናቱም ቀሪውን አደንዛዥ እጽ በመያዝ እና ተቀይረሃል በማለት ከጠየቀችው በኋላ ቀጥላ የአባቱ ሞት ህይወቱ ላይ ተጽዕኖ እንደፈጠረበት እንደምትረዳና ነገር ግን ይህ ትክክለኛው መንገድ እንዳልሆነ ትነግረዋለች። ግራንትም በመሰላቸት ለእንደዚህ አይነት ነገር ጊዜ የለኝም መሄዴ ነው ብሏት ከቤት ይወጣል። እናቱን ትካዜ ውስጥ ከቶ መንገድ ላይ እየባዘነ እየሄደ እያለ አንድ ዳኒ የሚባል አደንዛዥ እጽ የሚሸጥ ጓደኛውን ያገኘውና ሰላምታ ይለዋወጣሉ። ቀጥሎም እንዴት ነህ? የጀመርከው ቢዝነስ እንዴት እየሄደልህ ነው? በማለት ግራንትን ይጠይቀዋል። ግራንትም ብዙ እየሰራበት እንዳልሆነ በድብርት ድምፅ ከመለሰለት በኋላ ነገሮች እንደሚቀየሩ ይነግረዋል። ዳኒም ገንዘቡን ይዞ መምጣቱን ሲጠይቀው ግራንት ገንዘቡን አሳይቶ እቃውን መያዙን ይጠይቀዋል። ዳኒም ከጀርባ እንዳለ በመንገር ወደ አንድ ሰዋራ ቦታ ከወሰደው በኋላ በአንድ ጉልበተኛ ሰው በከባድ አስደብድቦት ገንዘቡን ይወስድበታል። ቀጥሎም ግራንት ራስህን እየው፣ መቼም አትቀየርም መቼም ካለው በኋላ በስራህ መልካም እድል በማለት አሹፎበት ከቦታው ይሄዳል። ቆይታ በኋላ ግራንት የበለዘ ፊቱንና የደከመ ሰውነቱን ይዞ ወደ እናቱ ቤት ይሄዳል። በር ላይ ቆሞ ሲያንኳኳ እናቱ በሩን ትከፍትለታለች። የልጇን ሁኔታ በማየትም እናቱ በእጅጉ ትደነግጣለች። ምን ሆኖ እንደሆነም ትጠይቀዋለች። ግራንትም በገዛ ጓደኛው እንደተዘረፈ ይነግራታል። በዚህ ያዘነችው ምስኪን እናቱ ነግሬህ ነበር፣ ይህን ሱስህን ካላቆምክ በጣም መጥፎ ነገር እንደሚገጥምህ ነግሬህ ነበር በማለት በምሬት ትነግረዋለች። እሱም ትልቅ ነገር እንዳልሆነና ትንሽ ብር እንድታበድረው ይጠይቃታል። በዚህ ጊዜ እናቱ በመረራ አነጋገር ይበቃሃል፣ በሙሉ ልቤ እወድሃለሁ፣ ነገር ግን እያደረክ ያለው ነገር መቆም አለበት፣ ስታስበው አባትህ የሚኮራብክ ይመስልሃል በማለት ስትጠይቀው ልቡ መለስ በማለቱ የአባቱን የቀብር ስነ ስርዓት ያስታውሳል። በዚህ ጊዜ እናቱ
አሁን ወደ ማገገሚያት ይሄዳል ትለዋለች። እሱም እንደማይሄድና ሌላ ተጨማሪ ምክር እንደማይፈልግ ይነግራታል። ቀጥሎም ይሄንን በሌላ አታድርጊ መሄጃ የለኝም ይላታል። እዚህ ጊዜ እናቱ ልጄ መቀየር አለብህ ውስጥ ታላቅነት አለ አንተ መቀየር አለብህ ትለዋለች። ከቤት እንዳታባረረው ቢለምናት አሁኑኑ እንዲሄድ ተነግረውና በሩን በቆመበት ከዘጋችበት በኋላ አምራራ ታለቅሳለች። ግራንት ሲያስብበት ከቆየ በኋላ በመወሰን ወደ ሱስ ማገገሚያ ተቋም ያቀናል። ከ14 ቀናት በኋላ አማካሪው ፊል ወደ ግራንት በመምጣት በመጸት ይጠራዋል። ቀጥሎም ድጋሚ እዚህ እንደማገኘህ ነግሬህ ነበር ይለዋል። ከዚያም 14 ቀን ምንም አይነት እጽ አልተጠቀምክም እነቱን ለመናገር አይደለም 14 ቀን 14 ሰዓት ትቆያለህ ብዬ አልጠበቅኩም ነበር ካለው በኋላ እዚህ ያሉ ሰዎች በሙሉ ጥሩ ስራ እየሰራህና ለውጥ እያሳየህ እንደሆነ እየወሩ ነው። ነገር ግን ከጥቂት ቀናት በኋላ ተመልሰህ እንደምትመጣ አላወቁም ይለዋል። ግራንትም በፍጹም አልመጣም የራሴን ቢዝነስ ከፍታለሁ መጻፍም ጽፋለሁ ሰዎችን እረዳለሁ ሲለው ፊል በመጻት ፈገግ ካለ በኋላ አንተ መቼም አትቀየርም ይለዋል። በዚህ ጊዜም እናቱ ትቀየራለህ ትልቅ ትሆናለህ ያለችው በአእምሮ ይመጣል። ከዛም ግራንት ቀና ብሎ አንድ ነገር ልንገርህ እቀየራለሁ ከዚህ በኋላ በህይወት ዘመኔ እጽ የሚባል ነገር አልነካም ይለዋል። በዚህ ጊዜ በድጋሚ ፈገግ ብሎ ሱሰኛ መሆኑን ካስታወሰው በኋላ ከዚያም በድጋሚ እንደሚመጣ ወይም እንደሚሞት አሊያም ማገገሚያ እንደሚመለስ አስረግጦ ይነግረዋል። በዚህ ጊዜ ግራንት ትልቅ አላማ አለኝ አንድ ቀን ፈርምልኝ ብለህ ትለምነኛለህ ብሎት ሲወጣ ፊልም ብቸኛው አላማ መሆን ያለበት ከእጽ መራቅ ነው ብሎት ይለያያሉ። ግራንት ከማገገሚያው ከወጣ በኋላ ወደ እናቱ ለመሄድ የድሮ መንገዱን ለመቀጠል ይጓጓል። ነገር ግን ትክክለኛ ውሳኔ በመወሰን አደንዛዥ እጹን ቆሻሻ መጣያ ውስጥ ይጥለዋል። መኪና የሚሸጥ ድርጅት ውስጥ በሻጭነት በመቀጠር በዚያው አመት ከሌሎች ሰራተኞች በተሻለ ሁኔታ መኪና መሸጥ ይችላል። ያ ደግሞ የስኬቱ መጀመሪያ ነበር። አዲሱ ግራንት የድሮውን ህልሙን በአስር እጥፍ አሻሽሏል። መጽሐፍ መጻፍ ጀምሮም የወቅቱን ታላቅ መጽሐፍ ሽያጭ አስመዝግቧል። ሰዎችንም ሰብስቦ በትንሽ አዳራሽ ውስጥ አነቃቂ ንግግሮች መድረክ ይጀምራል። እነዚያ ትንንሽ አዳራሾች በትልልቅ አዳራሾች ይተካሉ። ግራንት በስተመጨረሻ ህልሙን መኖር ይጀምራል። ያም ህልሙ አባቱ የሚኮራበት ህይወት ነበር። አንድ ቀን ግራንት ወደ መኪናው በመሄድ ላይ ያለ ፊል ያስቆመዋል። ከዚያም ፊል ላታስታውሰኝ ትችላለህ ፊል ይባላል ማገገሚያ ውስጥ አማካሪህ ነበርኩ ይለዋል። ግራንትም አስታውሳለሁ ሱሰኛ በመሆኔ መቼም አትቀየርም ያልከኝ ነህ አይደል በማለት ይጠይቀዋል። ፊልም እንደዛ ማለቱ ልክ እንዳልነበርና እንደሚጸጽተው በመንገር ይቅርታ ይጠይቀዋል። ግራንትም መጽሐፌን ነው ያስከው በማለት ሲጠይቀው ፊልም ልጁ በጣም አድናቂ ወንድ ሆነችና እንዲያስፈርምላት እንደላከቹ ይነግረዋል። ከዚያም ግራንት ከፈረመለት በኋላ ፊል እንዴት ይህንን ሁሉ ቢዝነሶች መጽሐፎች ንግግሮች እንዳሳካ ይጠይቀዋል። ግራንትም ኑሮን ለመቀየር ራስን መቀየር ግድ እንደሆነ ከብልህ ሴት እንደተማረ በመንገር ፊል አመስግኖት ይሰነባበታሉ። የመኪናውን በር ከፍቶ ወደ ውስጥ እንደገባም እናቱ ከማን ጋር ሲያወራ እንደነበር ትጠይቀዋለች። ግራንት ፊል የሚባለው ማገገሚያ ውስጥ አማካሪው የነበረ ሰው እንደሆነና ከመጽሐፎቹ አንዱን እያነበበ መሆኑን በኩራት ይነግራታል። እናቱም በደስታ ፊቷ እያበራ አባቱ በገነት ሆኖ በጣም እንደሚኮራበት ትነግረውና መንገዳቸውን ይቀጥላሉ። አንዳንዴ መለወጥ ሳንፈልግ ስንቀርና ምንም ማድረግ እንደማንችል ራሳችንን ስናሳምን ችግሮቻችንን ከመጋፈጥ ይልቅ ራሳችንን በተለያዩ ሱሶች የምንደብቅና አለማድረጋችን ምክንያት የምንደረድር የኬቢቲው ቤተሰቦች ካለን ምንም ነገር ማድረግ እንችላለን። ብቻ በራሳችን እምነት ይኑረን። ያለብንን ሱሶችና መሰናክሎች በጣጥሰን ወደፊት ወደ ስኬት ከፍታ እንገስግስ። ታዲያ ያኔ የትም አትደርስም እያሉ ተስፋ ሲያስቆርጡን የነበሩ በውድቀታችን ሲደሰቱ የነበሩ ልክ እንደነ ፊል ያሉ ሰዎች የስኬታችንን ሚስጥር ለመጠየቅና የእኛን ፊርማ በውዱ መጽሐፍ ላይ እንድናኖረላቸው ለመጠየቅ ወደኛ ይመጣሉ። የዛሬ ቪዲዮአችን ይህንን ይመስል ነበረ። ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ደግሞ ኮሜንት ላይ ጻፉልን። በቀጣይ በሌላ ቪዲዮ እስከምንገናኝ
ቸር ቆዩልን።